ሰባት ስምንት ዘጠኝ። ምንድን ነው ጋሽ? ወደኋላ ነው ወደፊት ነው እንዴ የምትቆጥረው? ይሄን እኮ ችግራችሁ፣ ይሄን ችግራችሁ። ባልሰራችሁበት ሙገሳና ክብር ትፈልጋላችሁ። ከየት አምጥቼ ነው ያልሰራሁን የምጨምርልን? አይ ፈጠን ፈጠን ጋሽ ከአንድ ከሰላሳ ደቂቃ በኋላ ላይቭ ሪፖርተር ሆኜ እገባለሁ እዚህ ሬዲዮ ጣቢያ እና ሁለታችሁም አንዳችሁ ላም አንዳችሁ በግ ሆናችሁ ጩሁልኛላችሁ። እሺ እና እንደ በግ እንደ እና እንደ እናማለሁ። ያው እንደተለመደው ሪፖርተራችን ካሳ ከቦታው ተገኝቶ የዘገበልን ሲል እኔችን ጽሁፍ አነባለሁ። ከዛ አንዳችሁ እንደ በግ አንዳችሁ እንደ ላም ትችላለ። አንተ እንዴት ምትቀድ እንደ ላምና እንደ ከብት ጩሁ ምትለው? አንተ ደፋ እኔ ነኝ እንዳንተ እንደ በግና እንደ ላም ጩዋለ? አንቺ ስንዝር እንዴት ነው የምታወሪው? እኔ ኮሻ ነኝ ለአንተ እንደ ላምና እንደ በግ ምጮኸል? ኮሻ እንዲህ ነገሩን አረጋጋው እንጂ ዴ። እኔ እኮ ሌላ ነገር አላልኩም። መጀመሪያም ቀድሜ ያሰብኩት እኮ የበጓን ነው ለአንተ። አይ የላም አይሻለኛል ካልኩ ላም ሆነ መጮህ ትችላለህ። ላም ጋሼ ዝም ትላለህ እንዴ? ይሄንን ወናፌ ከግድግዳ ጋር ልለጥፈው እንዴ? ባክግራውንድ ሆነህ እኮ ነው የምትጮኸው። ላም መሆን ያቅታል? ታውት ታውት፣ በቃ ታውት፣ ችግር የለውም። እናንተ እምቢ ብትሉም እኔ በቃ ቆጤ ቆጤ ትጮህልኛለች። እንደ ዶሮም ቢሆን እሷን ማስጮህ አያቅተኝም። ቆጤ ትጮሃለች፣ ችግር የለም። ቆጤ ቆጤ የለችም። ቆጤ ቆጤ የዶሮ ድምፅ እንዲሆን ችግር የለም። አርሶ አደሩን ይገልጻል። ቆጤ አልነበረችም እንደዚህ። የምስራት ቤተሰቦቼ እንኳን ደስ አላችሁ። ቆጤ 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 ምን ተገኘ? ምን ይገኛል? አዲስ ባልሆነ ነቅላ ይሆናል። ያ ምስራች፣ አንቺ የምትናገሪ ከሆነ ተናገሪ እባክሽ፣ አለበለዚያ ከዛ ከቆርቆሮ ጋር ነው የምለጥፍሽ። ምስር ግን እንዳልልሽ እሱም ተወዷል። ምስርም ተወደደ እንዴ? ተወደደ። አትሰማህም እንዴ? ኧረ እኮ አልሰማህም አንተ። ስለ ኑሮ ውድነት ዜና ካልሰራለት በስተቀር ቤት ይሰማዋል? ደግሞ የመንገድ ላይ ሳምቡሳ እየበላ ይኖረ ሆድ እንዴት ነው ውድነቱን የሚያውቀው? ምንድን ነው የምስራችሁ? ንገሪን እስቲ። እስኪ ገምቱ። ምን ቆጤ የምትናገሪ ከሆነ ተናገሪ እንዴ! አንቺ እንዲ ምንድን ነው የምስራች ለመናገር ይሄን ያህል ሰዓት? ምንድን ነው የምስራችሁ? ንገሪና። ሰርፕራይዝ! ባሌ ከውጭ ሀገር ሰርፕራይዝ ሊያደርገኝ መጣ። ባሌ? የባሌ ተራራ? እሱ ወንድሞች ናቸው። እንቲ አንቺ ደግሞ አንቺ ከመቼ ወዲህ ነው ባል ኖረሽ የሚያውቀው? መቼ ነው ደግሞ ባል ይኖረሽ? በእርግጥ የተዋወቅነው ኤፍቢ ላይ ነው። በፍቅር ብዙ ቆይተናል። እስካሁን ይኖረ የነበረ ውጭ ሀገር ስለነበረ ከነገርኳችሁ፣ ይሄ ሰው የሰማ ወሬ ምናምን ምናምን አይበረክትም ሲባል ስለሰማው ለዛ ነው ያልነገርኳችሁ። ይኸውልሽ ቆጤ፣ መጀመሪያ ስለ ባህሪው፣ ስለ ማንነቱ፣ አጠቃላይ ሁኔታውን ከወንጀል ነፃ ስለመሆኑም ኢንቨስት አድርገሻል? ኢንቨስቲጌት በል አንቺ ዝፍት። አንተን አስር ጊዜ ያልነገር። እኔ የምልሽ ቆጤ፣ ከተዋወቃችሁ ግን ስንት ጊዜ ሆናችሁ? ካስሽ ሁለት ወር ከ13 ቀን። ኧረ እባክሽ በጣም ቆይታችኋል። ይኸውልሽ ቆጤ፣ በቃ ይኸው ደስታሽን ትንሽ ወሰኑን አበጅለትና ምን ማድረግ እንዳለብን ብንወያይ አይሻልም ጋሼ? አዎ ምን ማድረግ እንዳለብን። ታዲያ እንዴት እስካሁን አልተጋባችሁም? ይኸውልህ ዛሬ አዲስ ባልቦላ እያሰርኩኝ እያለ የሆነ ስልክ በሜሴንጀር ገባ። ከዛን ክፍት አድርጌ ሳየው የኔ ፍቅር፣ የኔ ህይወት፣ ሰርፕራይዝ ላረግሽ እየመጣው ነው። ስለዚህ ሁሌ የምናወራበት ሆቴል 10 ሰዓት ላይ ጠብቅኝ፣ ያንቺው የልብሽ ጌታ አላለኝ መሰለክ? ወይኔ ቆጤ እድለኛ ነሽ በእውነት። ቅምጥል ናትና እህታችን፣ አደራ ወንድማችን፣ የእኛ ማሙሽራ፣ የእኛ ማሙሽራ፣ እጹብ ድንቅ ስራ፣ የእኛ ማሙሽራ፣ የእኛ ማሙሽራ፣ እጹብ ድንቅ ስራ፣ የእኛ ማሙሽራ፣ ሙሽሬት ልመጂ ሊባልልሽ ነዋ። ኧረ ቆጤ ቅምጥልናትና እህታችን አገራ ወንድማችን የኛ ማሙሽራ የኛ ማሙሽራ እጹብ ድንቅ ስራ የኛ ማሙሽራ የኛ ማሙሽራ እጹብ ድንቅ ስራ ሙሽሬት ልመጂ ሙሽሬት ልመጂ ሽታዎች አሁን ባልቦላ ከመፍታት የሰው አይምሮ መፍታት ላይ ልደርሽ ነው። ጀግኒት ጀግና ነሽ እኮ አንቺ።
ከዋናው ከቆጣሪው ዳይሬክት ታገናኘሽ ብላይፍሽን ላንቺ የዘነበ ለኛማ ካፋቱ አይቀርም ይባለው ለጂ እኮ ነው ደሞ ይልሽ ሁጊዜ ቢቆጣሽ እንዳባ አባት ልጅ እንደሚቆጣው ነው እሺ የሌላ ነገር እንዳይመስልሽ አዎ ጋሺ አቃለሁ ያንቻለሁ ያንቻለሁ ለከለ ጋሺ ለማንኛውም ይልሽ ቆጤ ደስታሽን በልኩ አድርጊውና ምን ማድረግ እንዳለብን ብንመካከር አይሻልም እሺ ታዲያ አሁንኛ ምንድነው ማድረግ ያለብን ይውላችሁ አሁን ሜሮን እኔን ጸጉሬን ታስተካክለኝ እናንተ ደሞ ዝንጥ ፍክ ትበሉ ሜሮን ደሞ ማነች ሜሮን ነች አለጋሽ ቡና መታፈላላችሁ እና ታዲያኛ ምን ቤት ነን ሽክ ዝንጥ ምን ነው እኛ ምን ቤት ነን አንቺ ሰርፕራይዝ ለምትደረጊው ካስሽ ይውልክ እምመጣው ከጓደኞቼ ጋር ነው ስለው በጣም ነው ደስ ያለው ባይሎስ ባይሎስ እንዴ ሜዳችን እኮ ግዴታ ነው መታወቅም አለብን እንዴ አንቺም ባል ወይ ወይ አው ጋሽ ግን ይውላችሁ አንድ ነገር ልንገራችሁ ቀለበት ሲያስርልኝ መደንገጣችሁን እንዳትረሱ ወዴት ወሬ እኔ ለማንም ለማላቀው ሰው እኔ ኮማንዶ ነኝ መደነግጣ ሴትሪስ ቀለበት ሲደረግላት መደንገጥ ትክክል ነው ይሄ ደግሞ ባህላችን ነው ስለዚህ እሷ ቀለበት ሲደረግላት እሷ ስትደነግጥ እኛ ማብረን መደንገጥ አለብን አይደል እንዴ ተደነግጣለህ ተደነግጣለህ ካላስ ለነገሩ ልከረ ኑሮም ያስደነግጣል አይደል በቃ የኛማ ሙሽራ የኛማ ሙሽራ ታውቺ እንኳን ደስ አለሽ እህቴ ባምላክሽ ባምላክሽ ቤትዬ በደንብ ለቀቅ ለቀቅ ነው እሺ ማደርግሽልሽ ጸጉርሽ እንዴ ለምን በኋላ ደንገጥ ስትይ ብትን ብትን ሲል ልዩ ውበት ይኖራል እኔ የምልሽ ቀለበቱ የዳይመንድ ነው እኔ እንጃ ሜሪዬ መሽ ነገረኝ ብለሽ ነው ለማንኛውም ወንዶች ቀለበት ሲያደርጉልሽ ሀጉል ያፈላስፋቸዋል ታዲያ እንጂ ጠንቀቅ በይ ማለት ለምሳሌ ኬክ አዘጋጃችሁ ኬኩስ ሊያደርግ ይችላል ቀለበቱ ወይም ደግሞ ወይን የምትጠጡ ከሆነ የወይን ብርጭቆ ስር ሊያስቀምጥ ይችላል እንድትጠነቀቂ ብዬ ነው እቴ ባለፈው አንዷ ምን ብታደርግ ጥሩ ነው አየ ሴት ውድ አያልቅ ምን አረገች በእናትሽ ቦይፍሬንዷ ሰርፕራይዝ ሊያደርጋት ብሎ ብርጭቆ ስር የዳይመንድ ቀለበት ያስቀምጣል እሺ ከዛስ ወይኑን እየጠጣች የወይኑ ብርጭቆ ስር ቀለበቱን ስታገኝ ምን ብትለው ጥሩ ነው ምን አለች በእናትሽ ወጥ ጋራይ እንግዲህ ልጅ ከመሄዳችን በፊት እዛ ሄደ ምን እንደምንዳደርግ እንደው ሆቴል እንኳን ቢሆን ምን እንደምናስቀድመን ልምምድ ማድረግ አለብን እዚህ እሺ አሁን እዚህ ትልቅ ግቢ ውስጥ እዚህ ጋር ግቢ ውስጥ መቀመጣችን ለኛ ቀድመን መሰብሰባችን ደይ በጣም ለኛ ጥሩ ነው በጣም ጥሩ ነው እሺ ምን ማለት ነው ጋዜጠኛው ምንድነው መትቀባጥረው እንዴ እዚህ ግቢ ውስጥ ቁጭ ብለን ይያለ ትልቅ ሆቴል እንዳለን አስዩም አድርጉ ማለት ምን ማለት ነው ቶ ኮማንዶ የሱ መቀለጃ ከሆነን እኮ ቆየ ይውል ኮማንዶ የጋሼ ነገር ቶ እሳቸው ቀደም ብለው በኳሱ ሰበብ ትልቅ ሆቴል አይቷል እንደው አሁን እውነት እንነጋገር ከተባለ እስኪ አንተ ንገረን እስቲ ዱላ ይዘህ የደንብ ልብስን እንደዚህ ታጥቀ መንደር ለመንደር ጨርቅ ከማሳደድ ውጪ አንተ እንኳን ትልቅ ሆቴል ልትገባ ቀርቶ በበሩ ሳልፈ ታቃለህ ተው እንጂ ለፍላፍ በሰው ሞራል ላይ አትረባመድ አዞ ባይበላም እኮ ከከንፈር ወዳጁ ጋር ገብቶ ያቃል ትልቅ ሆቴል እህ እንዴት ነው ለማን መጣሽ ቆጣሪ ያት ጨራጨራ አርሰናል ግን ለምምዱ ይቀር ይያሉ እንዴ ለምን ቆይ እናንተ ሰዎች እኔን ለማሳፈር ነው እንዴ ቆርጣችሁ የተነሳችሁት ለበፍጹም እንዴ እንጀምር እንዴው እንዘዝ በጣም ጥሩ አሁን እንብላ ወይስ አሁንም በኋላ ምን እንብላ አይ አንበላ ለምንም አንበላ እንዴ ካስሽ ምን ሆነ ነው በኋላ ደግሞ እሱ ሳይመጣ ቀድመን አዘንበልተን እኚ ሰዎች ክብር የላቸውም እንባል እንዴ አዎ እኔ በቆጤ ሐሳብስ ማማል የኔ ሐሳብ ደግሞ መደንገጡን አሁን እንላማመድ አይደል ነው ወይስ በኋላ ይሻላል መደንገጡን እኮ ምን ላርግ እንደወረተው እኮ ሻለተው ቲ እንደነግጡ ምን ማለት ነው አቷ ቀለበቷን ጣቷ ላይ ጥንቡቅ ሲያረግላት ነው አልተነጋግርንም ይሄን እንደ ተማረ ሰውና እንደ ትልቅ ሰው አስብ እንጂ እኔ እኮ የተማርኩ ነው ኮማንዶ ነው ተማርኩ እኮ ዝም ብሎ አይደለም እየተሰጠኝ በትምህርት ለፍቼ ጥሬ ደክም ያገኘሁት እኮ ወጥ ከዚህ በለዛ እኛ ዝም ብለ ስንሰማ አንተም ዝም ብለ አትቀደድ እሺ ቀዳዳ የተማርከበት ትምህርት ቤት ውስጥ አምስተኛ ክፍል አምስት ጊዜ ወድቀ በስም አንድ ሴክሽን እንደተመደበልህ አናቀር ይሄን ማናቀ መሰለ ቀዳዳ ዝም ብለ ትቀደዳለህ እንግዲህ ስንሰማ ኮማንዶ እኮ በፈረቃ ነው የሚያስበው ዛሬ ደግሞ እሱ ተራ ላይ ሆን ይችላል በቃ እናንተ ሰዎች የቤት አመላችሁን እቤት ቁጭ አድርጋችሁ እንሂድ ይሄ ጭቅጭቅና መነታረክ ምንድነው የመጡበትን አላማ አያውቁማ ለምን እንደተሰበሰብ ምን እንደምንጓይ አያውቁማ ለምን እንደተሰበሰባችሁት እ ለመደንገጥ አይደል ለመደንገጥ እሷ ሰርፕራይዝ ትደረግ ለመደንገጥ ነው በቃ
ነገር አለ ምን ጭቅጭቅ አታድርጉት እንጂ ጭቅጭቅ አታድርጉት ይልሽ ቆጤ እኛ ዘይት ተሰበሰብነው ዋናው አላማ አንቺ ሰርፕራይዝ ትደረጊ እኛም ያንቺ አጋሮች ስለሆነን አብረን ሰርፕራይዝ ለመደረግ ድርጊቶቹ ሲፈጸሙ አብረን ለመደንገጥ እንደዛ ለመሆን ነው ተሰበሰብነው አላማችሁን አቁማ ቆጤ ምን ላክሽ ባይሆን አንድ ነገር ለነግራችሁ ነበር ምን የፈለክሽውን ጠይቅ የፈለክሽውን ዛሬ እኮ ቀኑ ያንቺ እኮ ነው እ የቁጥሪ መብራት እናጥፋ ብትይ እንኳን እስማማል እሺ ነው ማለት በእናታችሁ እንዳታስበሉኝ የውላችሁ ቆጣሪ አንባቢ እንደሆንኩኝ ልጅ አያውቅም እንዴ የውሃ ቆጣሪ ብቻ እንደሆንሽ ነበር የሚያውቀው አይደለም ጋሼ የውላችሁ ኢንጂነር ነኝ ነው ያልኩት እሱ ራሱ ሲጠራኝ ኢንጂነር ብሎ ነው ቆጤ ስወድሽ ለጣላሽ ነው ስወድሽ ለጣላሽ ነው ከቆጣሪ ከባልቦላ ፈችነት ባንድ ጊዜ ኢንጂነርነት አይከብድም አይከብድም ኢንጂነር ማነሽ ቆጣሪ ያባትነት ይልንከርሽ ይሄ በውሸት ላይ የሚመሰረት ዳርኮ በድጥ መሬት ላይ እንደመቆም ወይ ደሞ ባሽዋ ላይ ቤት እንደመስራት በይ አይደለም የውላችሁ ጋሼ የዛሬዋን ቀን ብቻ ልለፍ እንጂ እዛ ከሄድኩ በኋላ አንድ ነገር አልጠብቀውም ሁሉንም ነገር ነው መናገረው እዛ ማለት አልገባኝ ዝም በል አንተ ደም እኔ ሁሉን ነገር አልገባኝም እዛ ማለት ውጪ አይ ውጪ አሜሪካ ማለት ነው አሜሪካን የመጣው ያለች ይችላል እንዴ አዎ አረባካችሁ እኔ በጣም አርቦኛል እንዴ ምንድነው እስከ ዝም ብሎ ህልያዩ ዝም ብሎ ቁጭ ማለት ብንበላሻል እየበላን ብንጠብቅ ለሱስ ቢሆን ለሱስ ጥሩ ነው እርቦን ከመተን በኋላ ቢመጣ ምን ዋጋ አይደል አይሻልም ቆጥ እየበላን እንጠብቅ እሺ ነይ እሺ ምን ልታዘዝ? ሁሉም ነገር አለ። ሜኑ ላምጣላችሁ? ሜኑ የለም እስቲ አገር ውስጥ ምግብ ምን አለ? እናቴ ለኔ እንጀራ በወጥና ቦርድ ያርግልኝ። አንተ? አረ ተው አረ ተው ተው። ይሄ መልከስከሰን እዛው የለመድክበት መንደር ውስጥ ቲ ይሄ እኮ ትልቅ ሆቴል ነው። የት የማሚቴ ቦርድ ቤት መሰለኝ። እሺ ሽሮና ቦርድ። አረ ተው አታሳፍረን ተው ተው ቆሻ። ባዩን ቅጠላ ቅጠል ብንበላ ጥሩ ነው። ምን ማለት ነው? ቆይ እንዴት ታይነ ፍየልን መስላለን ወይስ ደሞ ሌላ ያስተብሽዋላ ነው አይደለም ለከነቸሷ እንዴ ሰውየው ከአሜሪካ የመጣ ስለሆነ አመጋገባችንም ከሱ ስራት ጋር እኩል አብሮ እንዲሄድ ብላ ነው እኔ ቆጤ ያሳብ ገብቶኛል የኡነት ምን አባቴ ላርግክ ኡነት የልቤን እኮ መታቀልኝ ምትረዳኝ አንተ ብቻ ነህ ደው ምን ላርግሽ ቆጤ ምን ላርግ ያው ጋዜጠኛ ነኝ ታቂያለሽ ጋዜጠኛ ደግሞ የህዝብ ጆሮ የህዝብ ልብ ነው ሁሉንም ማዳመጥ ይችላል ለዚህ ነው ተረዳውሽ ታዲያሽ ቆይ ለመመሳከ ከሱ ጋር ለመመሳሰል ቆኑ ጥሩ ነው ታዲያ ለምን ግንጥ ወይም ደሞ አንበጣ በንበላሻል እኔ አረባካችሁ እናንተ ሰዎች ምን ይያላችሁ እንዴ ሰው አቆሞ መጨቃጨቅ ምንድነው እህል አይደል እንዴ ሆድ እኮ ነው እናትዬ ታዘዟታ እንታዘዛት ምን ይሻላል ለኔ እንትን አምጪልኝ ቆስጣ ለቢበሉሎ አይ ታዲያ እንደ ካሮት ደረቁን ልብላው ለኔ ድርቀት ስላለብኝ ቆስጣ ቀጠላ ቀጠል ብንበራ አይሽ ነው አይደል? አቀጣላቀጣል እኔ ምንሽ ግን ሰላጣው ኬት ነው ያመጣችሁት? ምን ማለት ነው ደንበኛችን? አይ ምንም አንዳንድ ስብሰባ ላይ ሰላጣ ቆስጣ ካሮት ቃሪያ ቲማቲም በየጓራችሁ ተክላችሁ መጠቀም ትችላላችሁ ይሄን ከገበያ ከመግዛት የሚል ስብሰባ ላይ ስለሰማው እንት ደግሞ እሱ እኮ ለህዝብ ተወካዮች ምክር ቤት ሰላጣዎች ብቻ ነው ነው እንዴ አከፈለክ ደግሞ ይሁን እጅ ቅጠላ ቅጠሉን ምኑን ድንቹን ምኑን በሰራ ኖሮ በሰው ከመጥበጥ ትድን ነበር ነው እንዴ አይ ታጠረኝ እኮ ለሁሉም ህዝብ መስሎኝ እኮ ነው በቃ እንደዛ ከሆነ ከገበያው ይገዛ የተገዛውን አምጪልኝ ለኝ ይኸውላችሁ እንደውም በቃ ተነሱ 10 ሰዓት ሆኗል ልምምዱ በዚህ ላይ ያበቃል እዛ ሄዶ ደግሞ እንዳይጠብቀን ተነሱ እንዴ እንዴ ተነሱ 10 ተኩል ሰዓቱ እንዴት ሄዷል አንቺ እንዴት እስካሁን አልደወለም ምልሽ ውጭ ሀገር ይኖር ነው እንዴ ታይምስ ጎልድ የሚሉት እነሱ አይደሉም እንዴ እስካሁን መደወል ነበረበት አረ ቆይ ሜሴንጀር ላይ የሆነ ቴክስት ገብቶልኛል እብልሽ እቤት ልመጣ ነው ካለ እንዳሰሚው እንደዛማ አይልም እንዴ እንደዛማ ካለም ይቀናበራታል እንዴት አይልም እንዴ ቤቱን ድንገት ካወቀው ቤት መጣለው ካለማ ሌላ አላማ አለው ማለት ነው ሰርፕራይዝ አፕሪል ዘፉር የኔ ፍቅር እኔ አልመጣም ባለፈው ስራ ላይ ሆኜ አፕሪል ዘፉር ሳላከብር ነበር ያለፈኝ ከሚያልፈኝ እና ውስጤን ቅር ከሚለው ብዬ ነው እንደዚህ ያደረኩት በድጋሜ አፕሪል ዘፉር ፕሊስ ከቻልሽ ያላችሁበትን ሁኔታ በቪዲዮ ላኪልኝ ስብ ወረገጠው አሉ ነገሩ ሸት ነው ፋዘር
ይሄ ልጅ ያለፈበትን የሞኞች ቀን ራያችን ላይ ያከበረብን ነው። በቃ ተበልተናል። እኔ መጀመሪያም እኮ ብያችሁ ነው። ምንድን ነው ያልከው? ሰውየው ይጣራ ማንነቱ። እንዴት ዝም ብለን እሺ አንበላ አላልኳችሁ? ካስሽ በእናትህ ኪስ ውስጥ 50 ብር ካለክ ለምን አበድረኝ? ራሴ ላጠፋ ነው። አላበድርሽም። ምን ያደርግልሻል? ገመድ ገዝቼ ራሴ ማጥፋት አለብኝ። መቼ ማለት ልትሞቺ? አዎ ጋሼ፣ ምንም እየተረጋጋው አይደለም። በሉ ተነሱ እንሂድ። ለምን? ስትሞት እናያታለና። እሺ አብረን እንገዛለን። ተነሽ። ፊሽካዎቹ በቀጣይ ሳምንት። ቆይ እኔም እኮ ኪራይ ከፍዬ ነው እንደናንተ ምኖረው። ለምን ሰላሜን አሰጡኝም? እሺ አንቺ ተከራይ ከሆንሽ እኛ ጎብኝነን ማለት ነው። ትላንትና በአጥር ዘሎ ሊገባ ሲል ያስኩት ያልከውን ሌባ ምን አደረግከው? ሌባው ወንጀለኛ ሞላጫ ዘራፊ መሆኑን ደርሼበታል። እግር ኳስ ተጫዋቾቹ ሲጨባበጡ፣ ሰው ሲያጨበጭብ ባገኙት አጋጣሚ ሁሉ ፊሽካ ሲነፉ ነው አሉ ከዳኝነት የተባረሩት። በቃ ለዚህ ነው እያንዳንዱ ተከራይ ላይ አንገታችን ላይ ፊሽካ አድርገን እንድንመላለስ ህግና መመሪያ ያወጡ። እኔ ኮማንዶ በጫማ ጥፊ ብዬ ግርግዳ ላይ ለመለጠፈ። እሺ ታቀኛለህ። ዋ ግባ ወደ ቤት። ቀትረ ቀላል ይሆንኩ ምን ሆነ ነው እንደዚህ ቀለል ያልኩ ምን ሆነ? እንደው ቢያንስ አለባበስን አስተካክለው። እስቲ የሚሳሳሰው የጠፋበት ሰይጣን ነው የምትመስለው። ሰይጣን ከየት የሚለቃቀማችሁትን ወሬ ዜና እያላችሁ የጆሮ ታምቡራችንን በጥሱ። እርሶስ አሉ አይደል እንዴ በፊሽካዎት የኛን የጆሮ ታምቡር የሚቀዱት? ለማንኛውም አንድ ሁለት ሶስት ቆጣሪ ከኛ ስለምትወፍሪ አራት አምስት። እሺ ለካ ሉሴ የሞተችው ከዛፍ ላይ ወድቃ አልፋሉ። ሚሽን አኮምፕሊሽድ።